እሺ ስምሽ ማን ነው? ሊሊ። ሙሉ ለሙሉ ስካን ሲያርጉሽ አያለሁ። ስካን የሚለው የእንግሊዘኛውን ቃል ለመጠቀም ፈልጌ ሳይሆን ልክ ህክምና ስካን እንደሚደረግ አሮ ነው። ይሄው እናንተ ፊት እዚህ ጋር ስካን የሚላለ ስካን ስትደረግ ያለው አሜን። የምንድን ነው? ማህፀንጥ ያለብሻሉኝ ካገባው 5 አመቴ ነው። ኦኬ ነይ ወደኔ። ይሄን ወረቀት ሰጠችኝ እቺ ሴት። ይሄን እየተቀበልኩ እግዚአብሔር ሙሉ ለሙሉ ስካን ስትደረግ አየኝ። አሜን አሜን አትበይ። ሙሉ ለሙሉ ስካን መደረግ ማለት ራጅ በላያው ላይ ሲያልፍ አሳየኝ። እዚህ ላይ ራጅ የሚል የለም። ከፍቼም አላየውም። አጠገብሽ ያሉት ተአማኞች ናቸው። እጢ እንዳለብሽ ነግረውሻል? ነግረውኛል። እጩ መውጣት አለበት። ግማሹ ከወጣ ጠባሳ ያወጣል። ከማህፀን ጋር ተገናኘም። ይሄ ምንድን ነው? ምንም የለብሽም የሚላለው ደሞ እጢ ያለ መውጣት አለብሽ የሚላለው እጢ ያለ ግን መውጣት የለበትም ምክንያቱም ከማህፀን ጋር ተገናኘም የሚልም አለው። እኔ ያየሁትን እዚህ ውስጥ አላየሁም። ራጅ የራጅ ውጤት የታለ? አለው እዚህ ውስጥ አለው። ይሄው የታለ? ይሄው ራጁ ዋናው ባይሆንም የተጻፈው ይሄው ራጁ እነሱ ጋር ነው ያለው። እስቲ ፍቹ ያን ኖ ኖ ይሄን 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 ራጁ የታለ? ራጁ እነሱ ጋር ነው ያለው። ይሄን ነው ግን የጻፉት። ይሄ ኤክስሬ ራጅ ነው። እሺ አንድ ሰው ዶክተር የሆነ መሆኑን ያረጋግጥልኝ። ምንድነው የሚለው? የምንድነው? ማዮማ ይትረስ አለ ማለት ነው። ማዮማ አለ ነው የሚለው። እሺ እጢው አለ? አለ። የትኛውን ትፈልጊያለሽ? እንዲኖር አልፈልግም። መውለድ ፈልጋለሁ። መውለድ ትፈልጋለሽ? አርቲፊሻል መውለድ አልፈልግም። ባለቤትሽ አለ? አለ። እዚህ አለ? የለም። ልናገር፣ እጢው አሁን ሊወጣ ነው። አሜን። በጌታ በኢየሱስ ስም አሜን። በጣም ጎበዝ ነሽ። ልብሽ ሙሉ ለሙሉ ተከፍቷል። እውነት ነው። ካገባሽ እንት ጊዜሽ ነው? 5 አመት። የክርስቶስ ተቃዋሚ ሰው ከአምስት አመት በፊት አያለሁ። አዎ። ከዛ ዘር የመጣሁት ኑር ነው። ከነሱ ነው። አንተዋወቅ። አላወራሽኝ። ቅዳሜና ባለፈው እሁድና አሁን ነው የመጣሁት። ያየው በቲቪ ነው። ስላንተ ማቀው ነገር የለም። ጉንፋናሞኝ ባለፈው ሳምንት ተኝቼ ነው ያየው። የት? ቻናል ላይ። አሁን ለቆሽ ሊወጣ ነው። አሜን። አሊል የሚባል የመንፈስ አጎቴ ነው ዘፋኝ። እዩላችሁ ስማው። የመንፈስ አሰራራ ያለው ላይሽ ላይ ተደግሟል። እኔ ስለሱ አይደለም አወራው። አንተዋወቀ ለቆሽ ሊወጣ ነው። ተረግመሻል። ርግማኑ ወንዝ ዳር ያመልቀቅ አለበት። ስፔሻሊ ይሄ ወር ብዙ የተሰራብሽ ነው። ለቆሽ ውጣ። አሜን። በጌታ በኢየሱስ ስም የርግማን እጢ የርግማን እጢ በርግማን ነው የገባ ነው ይላል። ስትፈጠር እጢው የለባትም። እንዳትወልድ ያደረግነው ሆን ብለን ነው ይላል። እርግማኖች ነን። ምክንያቱ ስለው ሟረተችብን። ትሞታላችሁ አለችን። በድካሟ በሳተችበት በልብ ስብራቷ ገብተን ቀን ከሌሊት ድቤ ደብድበን አስገባ ነው። ከልጅነቷ ጀምሮ እኛ ጋር ትመጫለሽ እንዳልናት እኛ ጋር እስክትመጣ ነው የምንጠብቀው። እኛ አውሊያ ነን ይላል። የጨለማ መንግስት በተለያየ መንገድ ነው ያስገባው። አትወልድም ብሎ ሙግት ይዟል። ለሊት ለሊት እየተነሳች ወልዳለው እያለች ትዋጋለች። ወይኔ ዛሬ እጥያችንን ሰብስበን እርግማናችንን ሰብስበን ልንሄድ ነው ይላል። የባሏን በረከት በላ ነው። የሷን በረከት በላ ነው።
አሁን ለቆ ሊወጣ ነው። ውጣ ሂድ ውጣ። ሚገርም ነው እቺ ሴት አገልግሎት ሁሉ እግዚአብሔር አዘጋጅቶላት አገልግሎቷን ሁሉ አበላሽቷል። ይሁን ነቃችበት አሁን ይው ተመልከቱት ተመልከቱት ተመልከቱት። እግዚአብሔር አሁን ያሳየኝ ነው ይው ሌላ መንገድ አሳያት። በኢየሱስም አይሰራ ጎበሴኔ መቤት በይድገሚ በኢየሱስም አይሰራ ድገሚ አሁንም አይሰራ ድገሚ አሁንም አይሰራ ድገሚ አሁንም አይሰራ ድገሚ አይሰራ ልቀቀኝና ውጣ በይው ልቀቀ ውጣ ድገም ድገም አሁንም ድገም ድገም ያመጨረሻ በል በኢየሱስ ድገም አሁንም አጸሎ አለከ ብድግበል ብድግበል አይዞሽ እኔ አሁን ደግሞ ጸልይልሻለሁ አሜን። በምን እንደምጸልይልሽ ልንገርሽ እግዚአብሔር እንዲቀባሽ አሜን። ማገልገል ትፈልጊያለሽ ማገልገል? አዎ። ይኸውልሽ መከሩ ሰፊ ነው ሰራተኛው ይኸው የእግዚአብሔር ሰው ነብይ ኤርሚያስ ሁሴ ፍላጎቱ ጥማቱ እንድንበዛ ነው አሜን። እንድናንስ አይደለም። ታድለሻል እንደው ማንቺ ሴት ሆነሽ በመመኘትሽ አሜን ነው አሜን። ቅባት አንጣልኝ እ አሁን ምን ተሰማሽ ምን ተሰማሽ? ደስታ። እግዚአብሔር አባት ሆይ የወደድከው ቅባት እንዲያልፍ ጸልያለሁ አሜን። በኢየሱስ ስም አሜን። ይሄን መጠጣት አሜን። ጠጪው ተንፈኒ የዲካ በጣሪ ወለድ ከልጅ በመከራከን የወን የምባልጭ የሞተንፈኒ የዲካ በጣሪ ወለድ ከልጅ የመከራከን ያገኘ የምባልጭ እኔ ባለ መኖ ዘምሩጂ እኔ ማይ ጎድነስ አራት ልጆች አሉሽ አሜን አሜን። የመጀመሪያው ሴት ቀጥሎ ወንድ አሜን። የመጀመሪያው አላውቅም እግዚአብሔር ለምን እንዲህ እንደሚያደርግ ምትወልጃት ሴት እናትሽን ነው የምትመስለው አሜን። ምን ተሰማሽ? ደስ ብሎኛል። ይሄ ነው ከልካዩ የነበረው አሜን። ማህፀንሽ ነው የዘጋው። አሁን ነገ ሄደሽ ስትመረመሪ ከውጭም የለም ከውስጥም የለም። ሃሌሉያ ለልታ ጭብጨባ ለኢየሱስ ይሁን። ማንም የለም ነቀፈቴን ከኔ ያስወገደ እንቆቅልሾቼን ሁሉ የፈታ ያዳነኝ ደሞም የሚያድነኝ እግዚአብሔር የተባረከ ይሁን። ያዳነን ደሞም የሚያድነን እግዚአብሔር የተባረከ ይሁን። ያዳናቹ ደሞም የሚያድናቹ እግዚአብሔር የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። የመጣሁት ከዚሁ ከአዲስ አበባ ነው። ሰይዳ ኑር ባላላው ወይም ሊሊ ግንቦት ላይ ቲቪ ያየው ነበርና ይሄንን ቻናል አየውኝ። ከዛ በፊት ግን አንድ ጓደኛዬ ስለዚህ ቤተክርስቲያን ስለ ነብዩ ተነግረይ ነበር። ልቤ እስኪሞላና ጊዜው እስኪደርስ ምንም ያደረኩት ነገር አልነበረም። እኔም ማቀው
አንድን ቆቅልሽ አለኝ እሱም 5 አመት ሆኖናል ከተጋባን ልጅ የለም ባሌ ጋር ችግር የለም እኔ ጋር ችግር የለም ብዙዎች ተጨናንቀዋል ዶክተሮች ግራ ተጋብተዋል አንድ ትንሽ ጥያይታዋል ግማሹ ይውጣ ይላል ግማሹ መውጣት የለበትም ከወጣ ቲዩባን ይነካዋል ይላል በቃ ያለው ነገር ብዙ ማይመች ነገር ነበር አየሁኝ ሮብለት ሐሙስለት መጣሁኝ እሁድለት ደግሜ አንድ ሰዓት ተኩል ነው ደረስኩት እዚ 15 ደቂቃ ሳይሞላኝ እዛ ጋር ቁጭ ብዬ እግዚአብሔር ሰው ወደ መሃል መጣ እጢ ያለኝ መጣ አውጥ ያልኩት ስካን ሲያረግሽ እግዚአብሔር መለከታለው አለኝ አሜን አልኩት ወደ ፊት መጣሁኝ የክርስቶስ ተቃዋሚ መንፈስ በቤተሰቤ ውስጥ እንዳለ ተናገረኝ በዛን ሰዓት ላስታውስ አልቻልኩም አባቴ ነው በልጅነቴ ነው የሞተው ምንም ማቀው ታሪክ የለም ስለነሱ ከዛ ጊዜ ጀምሮ 38 አመት ሆኖኛል እስከዛ ድረስ መማር እንዳልችል ደስተኛ ህይወት እንዳይኖረኝ ደሞም እንዳልኖር እንዳላገባ እንዳልወልድ እግዚአብሔር አምላክ አራት አይቶልኝ አንድ እንዳይኖረኝ እጥዋ ላይ ክፉ ተቀምጦ ማህፀኔን ዘግቶት ነበር ይሄንን ምስጢር ተናገረኝ ሌሎችንም ነገሮች ገለጠልኝ እኔ እንቆቅልሽ እንዳልኳችሁ ልጅ አለመወለዴ ነው ብዙ ነገሮችን ግን እግዚአብሔር ምስጢራቱን ነገረኝ እግዚአብሔር ይባረክ በተናገረኝ በወሩ ጸነስኩኝ ክብር ለሱ ይሁን ክብር ለሱ ይሁን እኔም ነገይም ትውልዴም ለአምላኬ ይገዛል የመኖር የሚስጥር እሱ ብቻ ስለሆነ ስሙ ይባረክ ስሙ ይባረክ ስሙ ይባረክ እንደኛ አምላክ ያለ ማንም የለም ሁሉ ጊዜ ዮራ አበባይ በመጣ ጊዜ በጣም ፔንፉል ነው በጣም ነው የምታመመው ስራ ቦታ አልገባም ያውላ ቀረ እሁድ ተጸለየልኝ ማክሰኞ ዮራ አበባይ መጣ ነገሬን ሁሉ ጥርግርግ አርጎ ነው የወጣው ከዛ በኋላ ፍጹም ሰላም ፍጹም ደስታ ፍጹም እረፍት ለዮና በረከት ተለቀቀልኝ እግዚአብሔር የተባረከ ይሁን የእግዚአብሔር ሰው ነብይ ኤርሚያስ እግዚአብሔር ዘመኑን ይባርከ ይባርከው እኔ በመሰራበት ጊዜ ገንዘቦች ይተውናላችሁ እንዳለ እግዚአብሔር በጌታ በኢየሱስ ክርስቶስም ያምላካችንን የልብ መሻት የልብ ፍቃድ ለህዝቡ ያለውን በረከት ሁሌ የሚለቅሰው ይሁን በኢየሱስም አሁን ካረገሽ ስንት ወር ሆነሽ አሁን ካረገስኩኝ 6 ከግማሽ ሆነኝ ቶሎ መጥቻል መሰከርኩም እርግዝና ለኔ ብርቅ ነው እንድታዩልኝ ፈልግ ነበር ይቀላል ነገር አይደለም ለእግዚአብሔር ግን የሚሳነው ነገር የለም አንድ እኔን የሚመስል ትውልድ እንዳይተካ ብዙ ጥረት ነበር እግዚአብሔር ግን አራት አይቷል የአራቶች እናት ነኝ እርግዝና ይፍጹም ሰላማዊ ነው ማቅለሽለሽ የለ ማስታወክ የለ ማማር የለ መቅበዝበዝ የለ በደንብ ነው የምመገበው በጣም ደስተኛ ነኝ በጣም ነው የምሰራው እናቴን አላቃትም እናትሽን የምትመስል ሴት ልጅ ትወልጃለሽ አለኝ ዶክተር ያየኝ ሴት ልጅ ነች ልጄ ክብር ሁሉ ለሱ ይሁን እግዚአብሔር አምላካችን ስም የተባረከ ይሁን እስኪ ጌታን እንባርክላት 5 አመት እንዳትወልድ ያረገው አጋንንት ነው ከአጋንንት ስራት ነጻ ወጣች ይሄው እንዳለችን ደግሞ አርግዛ 6ኛ ወር ሆኖ መጣች እስኪ ለእግዚአብሔር ክብር ለእግዚአብሔር ይሁን